ቿን ወደ እጽ አዘረጋች፣ ቀጠፈች፣ በላች፣ ለአዳም አበላች። በእነዚህ በሶስት ነገሮች የሰው ልጆች ሞት አገኛቸው፣ ጸጋቸው ተገፈፈ፣ በበለስ ስር ተሸሸጉ፣ ተፋፈሩ ይላል። ያን ጊዜ ቸሮ አባት እግዚአብሔር የጠፋውን የሳተውን ሕግ ያፈረሰውን አዳምን አይቴሃለሁ ከአዳም አዳም አዳም ወዴት አለህ ብሎ በሚያስፈራ ግርማ ሳይሆን በሚያስደነግጥ ቃል ሳይሆን በግርማ መለኮቱ ሳይሆን ርኅራኄ በተሞላበት በአባታዊ ድምፅ በአባታዊ ፍቅር አዳምን ጠራው፣ ወደ አዳምን መጣ ይላል። በእውነተኛ ከእርሱ ስንርቅ ወደ እኛ እየመጣ ልባችንን እያነሳሳ መንፈሳውያን እንድንሆን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። አመስግኑ፣ ስሙ የተመሰገነ ይሁን። አዳም ረዳት ትሆናለች ያልከኝ ሔዋን የጥፋት ምክንያት ሆናኝ። አዎ አንተን ክጄ ትእዛዝን አፍርሼ ፈራሁ አለ። ኃጢአት ፈሪ ያደርጋልና ሔዋን እኔ አይደለሁም እባብ እንጂ አለች። ምክንያት ግን አላዳነምና እግዚአብሔር አለ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሶ ራስህን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ አለ። እባቡ ተረገመ፣ ሔዋን እርግማን አገኛት። አዳምና ሔዋን ወደዚህ ምድር መጥተው በድካም እንደሚኖሩ የሚኖሩባት ገነት ተዘጋች። የሚገለባበት የእሳት ሰይፍን በያዙ በኪሩቤልና በሱራፌል ገነት ተዘጋች። ሰዎች የእግዚአብሔር ክብር ጎደላቸው፣ ወደዚህ ምድር መጡ። ይህ ምድር ደግሞ እንደ ገነት አልሆነለትም ለአዳም። ለምን? ከእግዚአብሔር ተጣላ። ለምን? የእግዚአብሔር ክብር ጎደለው። ወዳጆቼ የእግዚአብሔር ክብር በሕይወታችን ከሌለ የእግዚአብሔር ጸጋ ከኛ ጋር ካልሆነ ሀብት ባዶ ነው፣ እርካታ አይኖረው። በምድር ያለን ከእግዚአብሔር የተቀበልነው ጣዕም የሌለው ይሆናል። እግዚአብሔር የሌለበት ሕይወት ባዶ ነው። ዓለም ያልገባው ይሄ ነው። እግዚአብሔርን ሳይዙ ስልጣን፣ እግዚአብሔርን ሳይዙ ክብር፣ እግዚአብሔርን ሳይዙ ሀብት፣ እግዚአብሔርን ሳይዙ ትዳር፣ እግዚአብሔርን ሳይዙ ማናቸውም ነገር ባዶ ነው። እግዚአብሔር ጎደለው አዳምን። በዚህ ምድር ጣዕም የሌለው የመከራ ኑሮ ዳገት ቁልቁለት ወርዶ እሾህና መኬላ በመቀለባት ምድር ለሥጋውም ቢሆን በመከራ የሚበላ ደግሞም በነፍሱ ሥጋ ከነፍስ ስትለይ ነፍስ ረፍቷ ሲኦል የመከራ ስፍራ ሆነ ይላል መጽሐፍ። እግዚአብሔር ከሲኦል ይጠብቃል። አሜን ማለት ቀላል አይደለም። እናንተ ይፈው እንደ ቀላል አትመልከቱት። ይህን እድል ያላገኙ ብዙዎች አሉና በደንብ ከልብ ሆነን እንስማሽ። እግዚአብሔር ከሁላችን ጋር ይሁን። ነፍሱ ተጣለች፣ በነፍሱ ሞት አገኘው። የሰው ልጅ ተጎሳቆለ። እግዚአብሔር የሰጠውን ተስፋ፣ እግዚአብሔር የሰጠውን ቃል፣ እግዚአብሔር እነሆ የሴቲቱ ዘር ከሴቲቱ የሚወለደውን የእባቡን ራስ የሚቀጠቅጠውን ሊቃውንት ከልጅ ልጅ ተወልጄ በኋላ ዘመን አድናለሁ ብለው እንደተረጎሙት ለአዳም ምርኩዝና ተስፋ የሆነው ይህ ቃል ብቻ ነበር። በሲኦል ለወደቁት፣ በጨለማ ለተጣሉት፣ በእግረ ዲያብሎስ ለተረገጡት፣ ያለ ረፍት በሲኦል እሳት ለሚነዱት፣ በምድርም በስቃይ ለሚኖሩት ሁሉ ተስፋቸው ከእግዚአብሔር የተነገረው ቃል ነበረ። ነቢያት ይህንን ቃል አጎልተው ተናገሩ፣ በትንቢት ገለጡት። አበው ተስፋ አደረጉት፣ አዳም ልጆቹን አጽናናበት። ይህ ተስፋ ነቢያት ትንቢት የተናገሩለት፣ ይህ ተስፋ አዳም ልጆቹን ያጽናናበት፣ ይህ ተስፋ የሰው ልጆች በኋላ ዘመን እንድንበታለን ከሞት እናመልጥበታለን ብለው የተመኩበት ምርኩዝ፣ ይህ ተስፋ ጨለማውን የሚገፍ ብርሃን፣ ይህ ተስፋ የወደቁትን የሚያነሳ ብርቱ ክንድ
ይህ ተስፋ ከሲኦል ወደ ገነት የሚያሻግር መሰላል፣ ይህ ተስፋ የሞቱትን ሕይወት የሚያድል የዘላለም ዕረፍት የሚሰጥ የድንግል ማርያም ልጅ መድኃኔዓለም ነው። ስሙ የተመሰገነ ይሁን። አመስግኑት። ተስፋችን ነቢያት ትንቢት ተናገሩ። እርሱም ለአዳም ቃል የገባውን አሰበ። እግዚአብሔር ከሰማይ ወደ ምድር ተመለከተው አለ በነቢዩ ኢሳይያስ። የሚረዳ አልነበረም። ወደ ወደቁት በሲኦል ወደ ተጣሉ ተስፋ እግዚአብሔርን ተስፋ አድርገው በሞት ወድቀው ወደ ነበሩት እግዚአብሔር ተመለከቱ። የሚረዳ አልነበረም። የሚያግዝ አልተገኘም። የገዛ ክንዴ መድኃኒት አመጣልኝ አለ። እግዚአብሔር ወደ ወደቁት ተመለከተ። እግዚአብሔር ወደ ኢትዮጵያ ይመልከት። እግዚአብሔር ወደ እያንዳንዳችን ወደ ሕይወታችን ይመልከት። ወገኖቼ የእግዚአብሔር ዓይኖች ይራራሉ። የእግዚአብሔር ዓይኖች ከውድቀት ያነሳሉ። የእግዚአብሔር ዓይኖች አንገት የደፋውን ቀና ያደርጋሉ። የእግዚአብሔር ዓይኖች ነፍሶ የዛለችበት በቀቢጸ ተስፋ የሚንገላታውን ምስኪን የሚያለመልም ተስፋውን የሚመልስ የእግዚአብሔር ዓይኖች አዎ በሰከንድ ውስጥ ታሪክን የሚቀይሩ ናቸው። በእውነት ኢትዮጵያን የእግዚአብሔር ዓይኖች ይመልከቷት። ስሙ የተመሰገነ ይሁን። እግዚአብሔር የኢትዮጵያን ሰላም ይመልስላት። አታመሰግኑትም? ክብርና ምስጋና ለስሙ ይሁን። እግዚአብሔር የወደቁትን አያቸው፣ አይቶ ዝም አላለም። ተስፋውን ትንቢቱን ሊፈጽም የገባውን ቃል አስቦ እነሆ ዘመኑ ቀጠሮው በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ ብሎ ቅዱስ ጳውሎስ የተስፋ ነቢያትን ፍጻሜ አይቶ እንደተናገረ ከሥላሴ አንዱ የሆነው አካላዊ ቃል ኢየሱስ ክርስቶስ ወደ ምድር የሚመጣበት ወደ ምድር ምሕረቱን ሊያደርግ ቸርነቱን ሊያደርግ የወደቁትን ሊያነሳ በሥጋ የሚገለጥበት ሲደርስ ቅዱስ ገብርኤል ወደ ናዝሬት ተላከ። በናዝሬት ምን አለ? የናዝሬትን የዘመኑን የዚያን ዘመን የናዝሬትን ጠባይ ስናይ በእስራኤል ደቡብ ክፍል ጠረፍ ላይ የምትገኘውን ያው ናዝሬት የምትባለውን አውራጃ የዚያን ዘመኗን ታሪክ ብናይ የድሃዎች መንደር፣ የአናጤዎች መንደር፣ የተናቁ መንደር፣ ሕዝብና አሕዛብ የሚኖሩባት መንደር፣ ቁማርተኞች የሞሉባት መንደር፣ ማጅራትነቾች የሞሉባት ከተማ፣ በሰቀቀን ያው እንግዳ ሆኖ የመጣ ወደፊት ብቻ የማይረምድባት ወደ ኋላ ወደ ቀኝ ወደ ግራ እያለ በሰቀቀን ገብቶ የሚወጡባት አሁን ብድና የመላባት በጎ ሰው የማይገኝባት ተብላ የተነገረላት ከተማ ነበረች። በዚህ ሰቀቀን በመላባት ከተማ እግዚአብሔር ለጽድቅ ያዘጋጃት ለማደሪያው የመረጣት ለዚህ ታላቅ የተዋሕዶ ምስጢር ያዘጋጃት የሁላችን እናት ኪዳነ ምሕረት ግን በዚያ ነበረች። በነፍሷ በሥጋ በሐሳቧ ንጽሕት የሆነች ክብር ይግባት ወላዲት አምላክ እመቤታችን አመስግኗት። በእርሷ በኩል ድንቅ ተደርጓልና ዓለም ዛሬ በብዙ መልኩ ዓለም አፉን ቢከፍትባትም ዛሬ አውሬው ዲያብሎስ በሰው ላይ እያደረ ያው ቅዱስ የሆነውን ጌታ የወለደችውን እናት ወላዲት አምላክ የሁላችን እናት ዓለም ከሞት የዳነባት ከውድቀት የተነሳንባት ከምድር እስከ ሰማይ የተዘረጋች መሰላል ከሲኦል ወደ ገነት የተሻገርንባት ድልድይ ወላዲት አምላክ ኪዳነ ምሕረት ናት። አመስግናት አንተ ትውልድ የእርሷ ከብርሃን ወዳጄ። ወደ እርሷ መጣ ቅዱስ ገብርኤል። እርሷ በዚያ በጎሰቆለችው መንደር ብታድግን በዚያ ብትኖርም በእግዚአብሔር ፊት ግን ንጽሕናዋ ደምግባቷ እምነቷ የተወደደላት በሐሳቧ ኃጢአት በደል ያልተመላለሰባት በሥጋዋ ንጽሕት የሆነች ፍጹም ድንግል የሆነች ወደ እርሷ ቅዱስ ገብርኤል ተላከ። ምን ሊላት? ሊያበስራት የምሥራችን ይዞ መጣ። ቅዱስ ገብርኤል ለተጨነቀን ላዘንን ሐዘናችንን ከእግራችን በታች የሚጥል በጎ ነገር ይዞልን ከእግዚአብሔር ይምጣ። አሜን በሉ። የምሥራች ተናጋሪ መልአክ ሰግዶ አክብሮ አስደንብሮ አስደንግጦ አይደለም
አክብሮ ሰግዶ ሰላምታ ሰጥቶ ተፈሥሒ ፍሥሕቲ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ትጸንሻለሽ፣ ትወልጃለሽ።